You, yeah. a did better than እንደምና አመሽታችኋል ከአዲሱ ኢቢሲ ሚዲያ ኮምፕሌክስ ከዋናው የቴሌቪዥን ስቱዲዮ የምሽቱን የቲቪ ዜና 57 ይዘን ቀርበናል ከኛ ጋር ቶም ዘንድ ባክሎት እንጋብዛለን። ቀዳም የምናደርገው አርእስተ ዜናው ነው በአዲስ አበባ ከአንድ ቢሊዮን ብር በላይ ወጪ የተገነቡ 158 የመስሪያ የመሸጫና የማሳያ ሼዶች ተመረቁ ከውጭ የዜና በቻይና ለተከታታይ ቀናት በጣለው ከባድ ዝናብ ሳቢያ ከ20 በላይ ሰዎች ህይወት አለፈ ቀዳሚ የምናደርገው ያዘጋጀ ያዘጋጀናቸውን ዜናዎች ነው ኢትዮጵያና የአፍሪካ ልማት ፈንድ የ84 3 ሚሊዮን ዶላር የልማት ድጋፍ ስምምነት ተፈራረሙ የልማት ድጋፉን ስምምነት በኢትዮጵያ መንግስት በኩል የገንዘብ ሚኒስትሩ አህመድ ሺዴ እንደዚሁም የአፍሪካ ልማት ፈንድን በመወከል ደግሞ ምስራቅ አፍሪካ የአፍሪካ ልማት ባንክ ምክትል ዳይሬክተር የሆኑት አብዱልካማራ ናቸው ከልማት ድጋፍ ውስጥ 54 ሚሊዮን ዶላር ከአፍሪካ ልማት ፈንድ 20 ሚሊዮን ዶላሩ ከኔዘርላንድስ መንግስት 10 ሚሊዮን ዶላሩ ደግሞ ከኦሲፒ አፍሪካ ከተባለ ድርጅት ሲሆን እንዲሁም ቀሪው 300 ዶላር ግሎባል ሴንተር ፎር አዳፕቴሽን ከተባለ ተቋም የተገኘ ነው የልማት ድጋፉ በአነስተኛ ርሻ የስንዴ አምራች ገበሬዎችን ምርትና ምርታማነት ለማሻሻል የሚውልም ይሆናል ድጋፉ የስንዴ ፍላጎትን በሀገር ውስጥ ምርት ለማሟላት የሚደረገውን ጥረት የሚያግዝ ሲሆን በቀጣይ አምስት ዓመታት ውስጥ የሚተገበር መሆኑን ነው ከገንዘብ ሚኒስቴር ነው መረጃ የሚያመለክተው በተጠናቀቀው የ2015 በጀት ዓመት በፍርድ ቤት ክርክር ከተደረገባቸው የወንጀል መዛግብቶች ውስጥ 3943 መዛግብቶች ላይ ቅጣት ማሰጠት መቻሉን የአዲስ አበባ ፍትህ ቢሮ አስታወቀ ቢሮ የ2015 በጀት ዓመት ቅዳ ፈጻጸም ግምገማ ና የእውቅና መድረክ አካሂደዋል የአዲስ አበባ ከተማ አስተዳደር ፍትህ ቢሮ ኃላፊ አቶ ተክሌ በዛብ የፍትህ ስርዓቱን ለማሻሻል በርካታ የሪፎርም ስራዎች መከናወን ናቸውን ገልጸው በፍታ ብሔር ዘርፍ ከ7400 በላይ መዝገቦች ለክርክር መቅረባቸውና 2900 497ቱ ደግሞ በአቃቢ ህግ ደረጃ ውሳኔ የተሰጠባቸው መሆኑን ገልጸዋል ከነዚህም 2266 የሚሆኑትን መርታት መቻሉን ና በዚህም መንግስት ሊከፍለው የነበረውን ከ2 ቢሊዮን ብር በላይ ማዳን መቻሉንም ነው የተናገሩት መንግስት የሚያከናውናቸውን ልማቶች መነሻ በማድረግ የቀረቡ እግዶችን በሚመለከትም 1579 እግዶችን በማስነሳት የልማት ስራዎች እንዳይስተኳጎሉ መደረጉንም አንስተዋል ከወንጀል ጉዳዮች ጋር በተያዘ አስራ ደግሞ 13000 መዛግብቶች መቅረባቸውን ገልጸው በነዚህም የተለያዩ ውሳኔ መስጠቱን ተናግረዋል የፍርድ ቤት ክክል ከተደረገባቸው የወንጀል መዛግብቶች ውስጥ ደግሞ 3943 ላይ ቅጣት ማሰጠት ተችሏል ባለፈው በጀት ዓመት የታዩ መልካም አፈጻጸሞችን በማጠናከር በቀጣይ ሌላ እንደሚሰራ እንደሚሰራም ተናግረዋል መቀለ ዩኒቨርሲቲ ተማሪዎቹን መቀበል መጀመሩን አስታውቋል ዩኒቨርሲቲው ዛሬ መቀበል የጀመረው በ2013 ዓ ም ተመራቂ የነበሩ የመጀመሪያ ዲግሪ መደበኛ ተማሪዎችና የድህረ ምረቃ ተማሪዎች እንደዚሁም ደግሞ የተከታታይ ትምህርት መራግብር ተማሪዎችን ነው ዩኒቨርሲቲው በዛሬ ሁለት ባሪድ አይደር እና ቃላሚኖ ካምፓሶቹ ተመራቂ ተማሪዎቹን እየተቀበለ ነው የአዳዲስ መደበኛ ተማሪዎች ምዝገባ ደግሞ መስከረም አራት እና መስከረም አምስት ቀን 2016 ዓ ም የሚከናወን መሆኑን ዩኒቨርሲቲው አስታውቋል በሰሜኑ የአገሪቱ ክፍል ለሁለት ዓመታት ሲካሄድ የቆየውን ጦርነት ተከትሎ በትግራይ የሚገኙ ከፍተኛ ትምህርት ተቋማት አገልግሎት መስጠት ማቋረጣቸው ይታወቃል ሆኖም በፕሪቶሪያ የተደረሰውን የሰላም ስምምነት ተከትሎ በትግራይ ክልል ትምህርትን ጨምሮ ሌሎች መንግስታዊ አገልግሎቶችን የማስጀመር እንቅስቃሴዎች በመካሄድ ላይ ይገኛሉ ከውጭ የዜና ምንጭ በቻይና ለተከታታይ ቀናት በጣለው ከባድ ዝናብ ሳቢያ ከ በላይ ሰዎች ሞት አለፈ ከባድ የተባለው ይኸው ዝናብ በ140 አመታት ውስጥ ከፍተኛ መሆኑም ነው እየተገለጸው በቤጂንግ ከባድ ዝናብ ባስከተለው ጎርፍና የመሬት መንሸራተት አደጋዎች ከሞቱት በተጨማሪ 27 ሰዎች ደግሞ የደረሱበት አልታወቀም ነው እየተባለው ከአር ብለት ጀምሮ ቻይናን በመታው ዱክሱሪ በተባለው አውሎ ንፋስ ምክንያትም ሰፊ ጉዳት መድረሱ ነው እየተገለጸ የሚገኘው አውሎ ንፋሱ ከሁለት ሚሊዮን በላይ ዜጎችን ለችግር ያጋለጠ ሲሆን ከ2 ቢሊዮን ዶላር በላይ ጉዳትም አድርሷል 18000 ቤቶችንም አውድሟል በሺዎች የሚቆጠሩ ከመኖሪያቸው የተፈናቀሉ ሲሆን የነፍሳድን ሰራተኞች ርብርብ እያደረጉ እንደሚገኙ ነው ከአልጀዚራ የዜና ምንጫችን ለመረዳት የቻል ነው በጫጭሩ የያዝ ናቸው የአገር ውስጥና የውጭ ዜናዎች እነዚሁ ናቸው በዝርዝር ወደምንመለከታቸው ዜናዎች እናመራለን አሁንም ከኢቲቪ ዜና 57 ጋር አብራችሁ ሁኑ እንኳን ወደ ኢትዮ ቴሌኮም የጥናቸው ኢትዮ ቴሌኮም ይህ ኢቲቪ ዜና 57 ነው በዝርዝር ወደ ጉዳዮች አልፈናል በአማራ ክልል ያጋጠመውን የጸጥታ ችግር በውይይት ለመፍታት የክልሉ መንግስት ዝግጁ ነው ሲሉ እርሰ መስተዳድሩ ይልቃል ከፋለ ተናገሩ እርሰ መስተዳድር ይልቃል የክልሉን ወቅታዊ ጉዳይ አስመልክተውም መግለጫ ሰጥተዋል ይህ እርስ በርስ መጠፋፋትን እያስከተለ ያለው ግጭት የክልሉ ህዝብ የሚፈልገውን የህግ የበላይነት በኢኮኖሚ የልማት ፍላጎትና እንደዚሁም ደግሞ የሰላም ፍላጎቱን የሚያሳካ ከመሆኑ ይልቅ የሚያደናቅፍ በመሆኑ የተነሳ ልዩነትን በውይይት ለመፍታት መንግስት ዝግጁ መሆኑን አስታውቀዋል የጸጣ ችግሩ መንገድ በመዝጋት የሰዎችን ነፃ እንቅስቃሴ በመገደብ በክልሉ ላይ ከፍተኛ ኢኮኖሚያዊ ማህበራዊ ተጽዕኖ እያሳደረ ይገኛል ከዚህም በላይ በግጭቱ በጸጥታ መዋቅሩም በኔዋሪውም ላይም እርስ በርስ በመገዳደል በክልላችን ህዝብ ላይ ከፍተኛ የሆነ ሰብአዊ ኪሳራ እያጋጠመ ይገኛል ማንኛውም ችግር በውይይት በሰላማዊ መንገድ ቢፈታ ኢኮኖሚያዊና ማህበራዊ ኪሳራን ማስቀረት ይቻላል ሰብአዊ ጉዳትን ማስቀረት ይቻላል የሰላም ዋጋው ከፍተኛ ስለሆነ ሁሉም ጥያቄ አለኝ የሚል ወገን ሁሉ ያለምንም ገደብ በየደረጃው እየተዋየነ የህዝብ ተሳትፎ የታከለበት ችግሩን ለመፍታት መረባረብ ይገባናል በአማራ ክልል እየታይ ያለውን የጸጥታ ችግር መልክ ለማስያዝ እና የህግ የበላይነትን ለማስከበር ብሎም መንግስታዊ ኃላፊነትን ለመወጣት የሀገር መከላከያ ሰራዊት ከክልሉ የጸጥታ መዋቅርና ማህበረሰቡ ጋር እየሰራ ስለመሆኑ አስታውቋል ርዕሰ ሆኖም በዚህ እንቅስቃሴ ፍላጎታቸው የሚገታ አካላት የሰራዊቱን ጥረት ከማጠልሸትና ስም ከማጉደፍ ዘመቻና ትንኮሳ እንዲታቀቡም አሳስበዋል የክልላችን ጸጥታ መዋቅርና መከላከያ ሰራዊት ህግ በማስከበር በተለያዩ አካባቢዎች እየተንቀሳቀሰና እየሰራ ይገኛል ይሄ እንቅስቃሴውና ስራው መንግስታዊ ኃላፊነትን የህዝብን ጥቅም ለማስጠበቅ የህግ የበላይነትን ለማስከበር የሚደረግ እንቅስቃሴ መሆኑ ሁሉም የክልላችን ህዝብ ሊረዳው ይገባል በእንቅስቃሴ ሂደት ውስጥ በተለይ በመከላከያ ሰራዊት ያልተገባ ስም በመስጠት መርዘኛ ፕሮፓጋንዳ በመንዛት በጣም አስነዋሪ ና ጎጅ መሆኑን የክልላችን ህዝብ በደንብ መርምሮ ሊገነዘበው ይገባል አሁን ስናየው እያጋጠመ ያለው አንዳንድ አካባቢ የመንቀሳቀስ ሁኔታ በመከላከያ ላይ የመተንኮስ ሁኔታ በክልሉ ጸጥታ መዋቅር ላይ የመተንኮስ ሁኔታ እያደረ እየዋለ ሲሄድ ክልላዊ አለመረጋጋት ስርዓት አልበኝነት እና ሌሎች መሰረታዊ ሸቀጦችን ጨምሮ የህክምና እና ሌሎች ግባቶችን የሚያስተጓጉልና የሚያቆም እና ክልላችን ለበለጠ አደጋ ላይ የሚጥል በመሆኑ የክልላችን ህዝብ በውል እንዲገነዘበው ጥሬን አስተላልፋል ይህ የምሽቱ ቲቪ ዜና 57 እየተላለፈላቸው የሚገኘው ከአዲሱ ሸጎሌ ከሚገኘው ኢቢሲ ሚዲያ ኮምፕሌክስ ነው ኢቢሲ ታዲያ ለአዲሱ የሚዲያ ኮምፕሌክስ ግንባታና አጠቃላይ ለተቋማዊ ሪፎርም የድርሻቸውን ላበረከቱ አካላት እውቅና ሰጥቷል የተቋሙ ሪፎርም ስራም ቀጣይነት ያለው በመሆኑ ሰራተኞች ጠንክረው መስራት እንዳለባቸው ነው በመድረኩ የተጠቆሙ የተከታተለው ትዕግስቱ ቡቻይ ነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቅርቡ ባስገነባው በአዲሱ ሚዲያ ኮምፕሌክስ በልዩ ጥራትና ፎርማት ስራ መጀመሩ ይታወሳል ለተቋሙ አጠቃላይ ሪፎርም ስራዎች አስተዋጽኦ ላበረከቱ ለኢቢሲ ሰራተኞችና ባልድርሻ አካላት ይውቅና የሰጡት የኢቢሲ ዋና ስራ አስፈጻሚ አቶ ፊሳ ይታገሱ አንጋፋ የሆነውን ኢቢሲ የሚመጥን የሪፎርም ስራዎችን በመስራት ሂደት የተቋሙ ሰራተኞችና ባልድርሻ አካላት አስተዋጽኦ ከፍተኛ ነው ብለዋል የጀምረነው ለውጥ ለማጽናትም ሰራተኞች መትጋት አለባቸው ያሉት አቶ ፊሳ አሁንም በመፍጠንና በመፍጠር ተቋሙን ከጊዜው ጋር ማዘመን አስፈላጊ ነው ብለዋል ይህን አንጋፋ ተቋም አንጋፋነቱን የሚመጥን ዘመኑን ደግሞ የሚዋጅ አድርጎ መቅረዝ ማነዝ የተለያዩ ለውጦችን ማምጣት በጣም አስፈላጊ ስለነበረ ለዚህ ሰራተኞች ዛሬ ቃል የምንገባበት የጀመርነውን ለውጥ ለማጽናት ለውጡን ለማጽናት ስንል አዳዲስ ሀሳቦች ለመጨመር የተጀመረውን ለማስፋት ስራዎቻችንም ደግሞ ያመጣናቸው ለውጦች ወደኋላ እንዳይንሸራተቱ ጠብቀን ለማቆየት ቃል የምንገባበት ነው ማጽናት ስንል መፍጠር ማስፋት መጨመር ማለት ነው ዶክተር ጎጌ ተስፋዬ የሴቶችና ማብራዊ ሚኒስተር ሚኒስትር እና የኢቢሲ የቅድሞ የቦርድ አባል በዝግጅቱ ተገኝተው ኢቢሲ በተለያዩ ሚራፎች ያመጣቸው ለውጦችን አድንቀው ቀጣይነት እንዲኖረውም ጠይቀዋል ይህ ተቋም ባለፈባቸው ሂደቶች ውስጥ ሁሉ የየራሱን አሻራ በየቦታው እያኖረ የመጣ ተቋም ነው አሁንም የበለጠ ደግሞ በሶስት ምዕራፍ የከፈላችሁትን የለውጥ ሂደት በተለይ በዚህ በማጽናት ቀድሞ የያዛችሁትን መልካም ነገር የበለጠ የምታስቀጥሉበትና የምታጸኑበት ምዕራፍ እንዲሆን የበለጠ ውጤታማ ምንድትሆኑ መልካም ምኞቴን ለመግለጽ ወዳለው ቀጣይ ብዙ ስራ ይጠበቃል ሁሉም የኢትዮጵያውያን አይኖች እናንተ ላይ ናቸው ኢትዮጵያዊነትን የምታጸኑ ስለሆነ የበለጠ እንድትተጉ አደራ ላለው ይውቅናና ሽልማት የተበረከተላቸውም ደስተኛ መሆናቸውን ገልጸው ተቋሙን ሪፎርም የማድረግ ስራም ቀጣይነት ያለው በመሆኑ ሁለም ዝግጁ መሆን ይገባናል ብለዋል ለአፍሪካን ተወዳዳሪ የሚሆን ሚዲያ ኮምፕሌክስ ገንብተናል የሚነገር ነገር ያለኝ ነ ስለዚህ እንደ ሰራተኛም እንደ አንድ አመራርም እዚህ ቀጣይ ላለው ነገር ላይ እዚህ ላይ ራሴን እዚህ በጣም ደስ ብሎኛል ቀንና ማታ ለፍተን ከለወጥ ነው በኋላ አሁን ስናየው ውጤቱ በጣም የሚያስደስት ነው በግልም ደስ ብሎኛል ስስራ የነበረው መደበኛ ስራ ነበር ግን በተለየ ኮሚትመንት ነበር ስስራው የነበረው ያ እንደሚያስሸልም ደግሞ ዛሬ ያየው በግሌም ተሸልም ያለው እንደ አቅርቦት ዲቪዥንም ተሸልመናል ከፍተኛ ደስታ ነው የሚሰማኝ ለህዝብ አስፈላጊ መረጃ ለህዝብ አስፈላጊ መዝናኛ የሚሆን ነገር ህዝብን በማስተማር ደረጃ በጣም በርካታ ስራዎች ከኛ ይጠበቃል በጣም ትልቅ ሀላፍነት ነው በዝግጅቱ ከዚህ በፊት የኢቢሲ ቦርድ አባል የነበሩ ለኢቢሲ ሪፎርም ስራ የበኩላቸውን አስተዋጽኦ ያበረከቱ አካላትም የተሸለሙ ሲሆን የኢቢሲ ዋና ስራ አስፈጻሚ አቶ ፊሳ ይታገሱም ከሰራተኞች ሽልማት ተበርክቶላቸዋል ኢቢሲ በአዲሱ ሚዲያ ኮምፕሌክስ በልዩ ዝግጅት ከስኔ 28215 ዓ ብረት ጀምሮ ስራ መጀመሩም ይታወሳል በአዲስ አበባ ከአንድ ቢሊዮን ብር በላይ ወጪ የተገነቡ 158 የመስሪያ የመሸጫና የማሳያ ሼዶች ተመረቁ ለ 42 ስራጥ ለከተማዋ የሚተላለፉት እነዚህ ሼዶችን የመረቁት ደግሞ የአዲስ አበባ አስተዳደር ምክትል ከንቲባ ዣንጥራር አባይ ናቸው ዝርዝሩ የጥላሁን ካሳ ነው በአዲስ አበባ ከአንድ ቢሊዮን ብር በላይ በሆነ ውጭ የተገነቡ የመስሪያ የመሸጫና የማሳያ ሼዶች ከአራት ሺህ ለሚለቁ ስርጦች የሚተላልፉ ናቸው ሁሉም ክፍለ ከተሞች የተገነቡ እነዚህ ሼዶች ለስራ ወጣቱ በሁለት ወገን የስራ ድል የፈጠሩ መሆናቸው ነው የአስተዳደሩ ዲዛይን ና ግንባታ ስራዎች ቢሮ ሀላፊ ኢንጂነር አያልነሽ ሀብተ ማርያም የተናገሩት ፕሮጀክቶቹ በአጠቃላይ የተከናወኑት በጥቃቅንና አነስተኛ በተደራጁ ወጣቶች በመሆኑ ቅላል የማይባል የኢኮኖሚ ተጠቃሚነትን ማረጋገጥ የቻሉ ሲሆን ሌላኛው ግብ ደግሞ የፕሮጀክቶችን መጠናቀቅ ተከትሎ ሼዶቹ እንዲሁ በጥቃቅና አነስተኛ ለተደራጁ ወጣቶች የሚተላለፉ መሆናቸው ከተማ አስተዳደሩ ለስራ እድል ፈጠራ የቸረውን ትኩረት በግልጽ የሚያሳዩ ፕሮጀክቶች ሆነው እናገኛቸዋለን የሼድ ምርቃት ከተካሄደባቸው ክፍለ ከተሞች አንዱ ያቀይቃልቲ ዋና ስራ አስፈጻሚ ዶክተር አበራ ብሩ ለምርቃ የበቁ ሼዶች ብዙ ሀብት የፈሰሰባቸው ስለመሆኑ ተናግሯል ከሰት መቶ ሚሊዮን ብር በላይ የፈጁ ሼዶችን ገንብተን ዛሬ ለተጠቃሚዎች ክፍት በማድረግ ላይ እንገኛለን ቀጣይ ወደ ንዝ ሼድም ገብተው ስራ ድል የሚመቻችላቸው ወጣቶች በሙያ በክሎት የተሻለ እንዲሆኑ ይፈለጋል የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ዣንጥራ ረባይ ሼዶቹ የሚተላልፉላቸው ስራ እጦች በተገቢው መንገድ መለየታቸውን ተናግረዋልም በመጀመሪያ ደረጃ የስራ ፈላጊ ወጣቶች በብሎክ እንዲለዩ በብሎክ እንዲተቹ አዲስ አበባ 4992 ብሎክ አለን በዚህ ብሎክ ውስጥ የሚኖር ሰው ይታወቃል ወጣቶችም ይታወቃሉ ሴቶችም ይታወቃሉ ስራ የሌለውም ማን እንደሆነ ይታወቃል አሁን ከዩኒቨርሲቲ ግራጁዌት የሚያደርጉ አሉ ከቴክኒክና ሙያ ኮሌጆቻችን የመረቅናቸው ወጣቶች አሉ እነዚህን ጨምሮ መዝግበን አስተችተን ነዋሪነታቸው ተረጋግጦ መታወቂያ ያላቸውን ቅድሚያ ሰጥተን የስራ ድል መፍጠር ዝግጅት እያደረግን ነው ያለ ነው ዘርፉ ለበርካታ ወጣቶች የስራ ድል መፍጠሩን የገለጹት አቶ ጃንጥራር የሚያጋጥሙ የአሰራር ችግሮችን ለመፍታት ብዙ ርቀት ተኪዷል ነው ያሉት ሪሶርሱ ስኬርስ ስለሆነ እጥረት ያለበት ስለሆነ ይህን እጥረት ያለበት ሪሶርስ ለመጠቀም ያለው ፍላጎት ከፍተኛ ነው በዚህ ምክንያት ለረጅም ጊዜ በሸዱ ለመቆየት ያለው ፍላጎት ከፍተኛ ነው ላለመውጣት የሚደረገው ትግል ከፍተኛ ነው ይህን አጋጣሚ በመጠቀም ደግሞ ልክስክስ አልፎ አልፎ የሚስተዋሉ አልፎ አልፎ ለማይገባቸውም የመስጠትና አንዳንዶቹም አስፋፍተው ከሚገባቸው በላይ ለመያዝ የሚደረጉ ፍላጎቶችን የማረም ሁኔታ ተጠናቅሮ ቀጥሏል እርምጃም ወስደናል ይሄ ወደፊትም ይቀጥላል ለምረቃ የበቁ ሼዶች ከሚሰጡት አገልግሎት የከተማ ግብርናና ማኑፋክቸሪንግ ተጠቃሾች ናቸው አዲሱ የአለም ባንክ ፕሬዝዳንት በኢትዮጵያ ይፋ የስራ ጉብኝት እያደረጉ ይገኛሉ እኚሁ ፕሬዚዳንት አጃይ ታዲያ ኢትዮጵያ በአፍሪካ ትልቅ የኢኮኖሚ አንቀሳቃሽ ሀገር እንድትሆን የዓለም ባንክ ድጋፍ እንደሚያደርግ ቃል ገብተዋል ይህንን በኢቲቪ አጀንዳ ዜናችን ይዘን ዝርዝር ዜናዎችን ጨምረን ሁለት ሰዓት ላይ ከኔ ጋር እንገናኛለን አብራችን ዘንድ አሁንም በአክብሮት እንዳብዛለን